በጣም አሪፍ ቆይታ ነበር። ያው እንግዲህ ቤቴ እንደዚህ እንደዚህ አይነት መልኩ ፏ ብሏል። እግዚአብሔር ይስጥልኝ ነው ምለው የሚቴሶችን። እንግዲህ በዚህ ጊዜ ያው ጊዜው የኮሮና ጊዜ ነው፣ አስከፊ ጊዜ ነው። በዚህ ጊዜ በእንደዚህ አይነት መንገድ ቤታችሁን ብታጸዱና የተቻላችሁን ራሳችሁን ብትጠብቁ የሚል ሐሳብ አለኝ። እግዚአብሔር ኢትዮጵያን ይባርክ። ከዚህ በሽታ ምን ነውጣበት ጊዜ ይምጣላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።